ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ተቡላ እንሰራለን። አብራችሁን ጠብቁኝ ማለት ነው። ይሄ የድንብላል ቅጠል ይባላል። እዚህ ላይ የድንብላል ቅጠል፣ እዚህ ጋር ሁለት ቲማቲም እና ኸያር። ይሄ በስል አክደር፣ ይሄ ደግሞ ናና ብረሽ ተጠቅለዛለጫ። ይኸው ቲማቲም ፍትቸዋለሁ፣ ዘርግ ይፈጫል። ኸያር ደግሞ እንደዚህ አድርጎት ይፈጫዋል። የበሰለ አክደር የተፈጨ ነው። ይህም እንደዛ ትናንሽ ትናንሽ፣ ሁሉም ትናንሽ አድርጎ። ይሄ ደግሞ የድምላሉን ቅጠል ይኸው ተቀርጧል፣ ትናንሽ ትናንሽ አድርጌ ማለት ነው። ይኸው ተመልካቾቻችን ጨምሬያቸዋለሁ፣ አረንጓዴ በሰሉን፣ ኸያሮን እና ነዕናዑን ሁሉም ጨምራቸዋለሁ። ስጋ አደባለቃቸዋለሁ። ይሄው የሰራሁትን ሰላጣ ይህን ይመስላል። አሁን ተላጃ ላይ አስገባዋለሁ። ምክንያቱም ተላጃ ላይ የማስገባው የምንበላበት ሰዓት እስከሚደርስ ድረስ ተላጃ ላይ መቀመጥ አለበት፣ እንዳይባላሽ ማለት ነው። ፍሩጅ ማለት ነው። ፍሩጅ ላይ አስቀምጠን በኋላ ስን ምግብ ሊዘጋጅ ስል ሰዓት እናወጣዋለን። አሁን ወደ ሶስት ሁለተኛ ሶስት የሰላጣውን ክሬም ለመስራት እንሄዳለን። ጠብቁኝ። ሰላም ጓደኞቼ፣ አሁን ሶሱን የሰላጣ ሶስ እንሰራለን። ይሄ ስጋ፣ ይሄ ጭማቂ ሌሞን ነው። ትንሽ ሌሞን ትንሽ ከሆነ አምስት ማለት የፈለጋችሁን መጠን ይቻላል። እዚጋ ደግሞ ኦሊቨር ዘይት ወይም ዘይት ዘይትን ይባላል። ይሄው ጨው እና ጥቁር በርበሬ ዌይቲንግ በርበሬ ይላል። እኔ ነጭ ነው የምጠቀመው፣ ግን ጥቁር በርበሬ ቢሆን ይመረጣል። አሁን እንጨምረዋለን ጥቁር በርበሬው ሌሞኑ ጋ። ይሄ ጨው እና ኦሊቨር ዘይቶን ጨው፣ ሁሉም ነገር የፈለጋችሁት መጠን ማድረግ ትችላላችሁ። ይሄው ሶሱን ይሄ ይመስላል። አሁን ስለማልፈልገው እኔ ከድኛ አስቀምጠዋለሁ ፍሪጅ ላይ። ከዛ በኋላ ምግብ ሲቀርብ ጊዜ የምንበላበትን ሰዓት አውጥተን ይሄና ሰላጣውን የሰራነውን ቅድም አውጥተን ደባልቅን ቀጥታ ማስቀረብ ነው። የፈለጋችሁን ዲዛይን አድርጋችሁ ማለት ነው። በቃ የዛሬ ይሄ ይመስላል። በሌላ ጊዜ እስከምንገናኝ ደህና ሆነው።